ከውበቱ አባታ ጋር ያደረግነውን የመጀመሪያ ክፍል ቃለም ልስተካተን ተመልሰን መጥተናል። ሳምንት ቀጣዩን የመጨረሻውን ክፍል ይዘን ቀርባለን። በመቀጠል አሁን የት ነው ያሉት በሚለው ፕሮግራማችን ለኢትዮጵያ መድንና ለወጣት ብሔራዊ ቡድን ተጫውቶ ያሳለፈው ሙልጌታ ጌታቸውን በጋሻው ያለ ያስቀኘናል። ጎልደን ዲዛይንን ያመሰገነን ለዛሬ አሁን የት ነው ያሉት? ስንሄድ የዛሬው አሁን የት ነው ያሉት እንግዲህ ኑሮን በጀርመን ፍራንክፈርት ከተማ ያደረገው ሙልጌታ ጌታቸው ይባላል። ሙልጌታ ባንድ ወቅት ብዙ ያልተነገረለትን ምርጥ ስብስብ የነበረው የወጣት ቡድን ተጫዋች ነበር። ከዛሬ 27 እና 28 ዓመት በፊት ሞሪሸስ ላይ በተካሄደው የአፍሪካ ወጣቶች ዋንጫ ላይ አራተኛ በመውጣቱ ለዓለም ወጣቶች ዋንጫ ሳይልፍ ቀርቷል። ያ በዛ ስብስብ ውስጥ አንዋር ያሲን የነበረ ሲሆን ባለቀ ሰዓት ሊቀነስ ችሏል። ከነበሩት ውስጥ ለማስተዋወስ አሸናፊ ሲሳይ፣ ኤልያስ ጆር፣ ሙልጌታ ጌታቸው፣ ጸጋይ ባቲ፣ ሲሳይ ተሰማ፣ አሰፋ ሲማ፣ ገነነ መክበብ፣ ጎላ ብራኑ፣ ዳንኤል አስግዶም፣ ዳዊት ገብረመድን፣ አባይ ሰለሞን ሪኒ፣ ጸጋ ዛሃባ አስግዶም፣ ቻላቸው ዳዊት በዛን ጊዜ ለነበረው ስብስብ አድናቆቴን ገልጬ ወደ ጥያቄ ገባለሁ ነው ወደ ሙልጌታ ጥያቄ። ከዛ በፊት ግን ይሄ ስብስብ ያን ሞሪሸስ ላይ አራተኛ ሲወጣ ለዓለም ወጣቶች ዋንጫ አሁን አርጀንቲና ሄደው አራተኛ ወጥተን አይደል? ያኔ አራት ቡድን አልተፈቀደም ነበር። ቢፈቀድ ኖሮ ለዓለም ወጣቶች ዋንጫ ያን ቡድን እናየው ነበረ። ጥሩ ስብስብ ነበር። ለማስተዋወስ ነው እናንተ ልጆች ናችሁ ትላለህ። ከዛ አይ ፋሲል 27 ምናምን ስለሆነ አይ ትንሽ ጨምርልኝ 27 ከሌላ ታሪክ ጋር ስለሚገናኝ ነው። ውድድሩ ከተካሄደ የት ነው ታዲያ? ልደት ወረቀቴን ይዤ እመጣለሁ በጋሽ እና ምን አለን። በእኛ ጊዜ ነበር የልደት ካርድ። ኦኬ፣ በእነሱ ጊዜ የለም። የት ነው የተወለድከው? ትውልድም እድገቴም አዲስ አበባ እንቁላል ፋብሪካ እነ ፋሲል ሰፈር ነው ብሎኛል። በልጅነት ተጫወተ ያደክበት ሜዳ ማን ይባላል? ይገዙ ሜዳ ይባላል። እኛ ስንጫወትበት በጣም ያምር ነበር። እነ ፋሲል መጥቶ ምን እንዳደረጉ ታላቅ ኮንዶሚኒየም ተሰራበት። እግዚአብሔር ነፍሱን ይማረው። ይገዙ ሜዳ በጣም ከምንቆጭበት ሜዳ አንደኛው ነው። ኮንዶሚኒየም ተሰርቶበታል። ያው እንግዲህ ቁርጠን ወቀው ኮንዶሚኒየም ተሰርቶበታል። የምሬን ነው የምልህ። ባለፈው ፕሮግራም አንስተናል። ከዮሐንስ ቤተክርስቲያን ጀምረ እንደው አሁን ያለ ሰው ይታዘበኝ እስከ ይገዙ ሜዳ ድረስ ምናልባት ፖሊስ ክበብ እስከሚባለው አካባቢ ሰሜን ሆቴልን ዳትሰን ሰፈርን ጨምረህ ብታየው ከዛ አካባቢ የሄዱ ልጆች ኳስ ይጫወቱ ነበር። አሁን ግን በአንጻሩ በጣም በብዙ የሚቆጠር ጫት መሸጫና መጠጥ ቤት ነው ያለው እና ወጣቱም ሜዳው ስለሌለ የዛ ተጠቂ ሆኗል። እንግዲህ አሁን አዲስ የተመረጡት የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት የነበሩትም ይሁኑ ምክትሉ አቶ አስራት ኃይሌ እዚህ ላይ ትልቅ ስራ ይጠብቃቸዋል ብዬ ጋር ያው አዲስ አይደለም በፊት የነበሩት ምክትሉን ነው አዲስ አስራት ነው መመረጡ። ጥሩ ነው። በነገር ላይ ስለ አስራት ሰናነሳ አስራት ያው እንግዲህ ተመርጧል፣ ገብቷል። በጣም ይፈልግ ነበር ወደዚህ አይነት ቦታ ላይ መምጣትና ያው ልምዱንም ኤክስፒሪየንሱንም ተጠቅሞ ከሰራ ግን የነበረው ጠቅላላ ጉባኤ እጅግ የሚያስቅና የእግር ኳስም አይመስልም ነበር የሚሉ ሪፖርቶችን በጣም እያየሁ ነበር። እኔ እኮ እዚህ ላይ የተለየ ቢሆን ነው የሚገርመኝ። በኢትዮጵያ እግር ኳስ ታሪክ እኮ ኖርማል እኮ ነው፣ የተለመደ ነው። በእግር ኳስ ፌዴሬሽኑም ብትል በብሔራዊ ፌዴሬሽኑ የጠቅላላ ጉባኤ ምርጫዎችና አካሄዶች እኮ የታወቀ ነው። የግሩፕ ነው ትነጋግራለህ፣ ይሄ ክልል የሆነ ቡድን ትይዝና ለገሌ ድምፅ ትሰጣለህ ትባላለህ፣ ያንን ነው የምታደርገው፣ የታዘዝከውን ነው የምታደርገው። ኖርማል ነው። በኢትዮጵያ ስፖርት ላይ ወደፊት የሚቀየር የማይመስለኝ ታሪክ ይሄ ስለሆነ ብዙም አይገርም። ምናልባት አንድ ቀን ታዛዥነት አዲስ ሊሆን ይችላል እንጂ አይገርምም። ኖርማል ነው። አሌክስ ታዛዥነት ግን አይደብራችሁም? ኧረ እባካችሁ እባካችሁ። የመጀመሪያ ክለብ ማን ነው ብየው ነበር። ቡና ሲ ነው የመጀመሪያ ክለብ ቡና ሲን የተጫወትኩት አለ። ወደ ሜታ እንዴት ገባ? ሜታ ከኔ ጋር አብረን ተጫወተናል። ጥሩ ልጅ ነው ሙሌ። የዛ ሰፈር ልጅም አይመስልም። ያማን የኳስ ሜዳ ልጅ ነው የሚመስለው፣ በጣም ኳስ ስለሚችል ማለት ነው። ወደ ሜታ የገባሁት በአጋጣሚ ነው። እኛ ማለትም ቡና ልምምድ ሰርተን ቡና ሲ ልምምድ ሰርተን ጨርሰን ስንወጣ እነሱ ጌም ለማድረግ ፈልገው አራት ልጅ ይጎላቸዋል።
እና አሰልጣኝ አስራት ኃይሌ የኛን አሰልጣኝ በማስፈቀድ መጫወት የሚፈልግ ሲባል እኔ ከኔ ጋር አራት ልጆች ገብተን ተጫወተን አሰልጣኝ አስራት ኃይሌ እናንተ እንዳላችሁ አሳድጋለሁ ከፍትላላችሁ ሲከምትጫወት አሁን ሜታ ተጫወትና ጥሩት ደረጃ ላይ ተደርሳለ ሲለኝ ከቡና ተላይቼ ወደ ሜታ ገባው ሜታ በመግባቴም አንተ ነህ መሰለ ጥሩ ጓደኛ አገኘው ብለኛል በጋሽ ግን ምናልባት ከእናንተ በፊትም ሊሆን ይችላል ሜቢ ወይ ከእናንተ ጋር ሊሆን ይችላል የሸገር ሬዲዮ የለዛ ፕሮግራም አዘጋጅ እንዲሁም ደግሞ አሁን በጣም ታዋቂ የግርሳት ድራማ ላይ የሚተው ነው ብርሃኑ ድጋፌ ግብ ጠባቂ ነበር ሜታ ላይ መታስተውስ ከሆነ የኛ ጊዜ እንትና ነበር ሜቢ ከእናንተ በፊት መንገሻ ከእናንተ መንገሻ የሚባል ነበር እና አብዱሼ መንገሻ ምናምን የሚባል ብሬ በወቅቱ ከነበሩት ግብ ጠባቂዎች ያኔ በጣም የሚገርም ብቃት የነበረው ነውና ዘርፈ ብዙ ነው ሬዲዮ ጋዜጠኛ ነው ምርጥ ተዋናይ ነው ዓለም አቀፍ የሲኒማ ዜናዎችን ሲሰራ ብሬ ላይ የሚደርስበት የለም አሁን ደግሞ ኳስ ተጫዋችም እንደነበር እዚህ ፕሮግራም ላይ በጣም ደስ ይላል በቃ ይሄን ሁሉ ያሟላ ሰው ማግኘት በጣም ደስ ይላል የኛ ትጥቂያስ ሽኩር ይባል ነበር ያኔ እዛ አብታጎርጊስ ድልድይ ጋር ነበር ሰርቪስም እንትን እንደለው ለጠቅላላው ቀጥ ማትረሳው ጫዋታ ብየው ነበር መድን በካፍካፕ ጥሩ ውጤት ያስመዘገበ ኢንተርናሽናል ውድድር ተደራርቦብን ነበር ያኔ ካፍካፕ ላይ ጥሩ ደረጃ ደረ እዛ ያሸነፈን እዚህ ለዓለም ወረደ ነበር የምንጫወተው እዛ ያሸነፋሉ እዚህ ሲመጡ ለዓለም ወረደ ነበር መጨረሻ ላይ አጣብቂኝ ውስጥ ገብተን ከክራይ ቤቶች ጋር ያደረግነውን ጫዋታ መቼ ማረሳውም እነሱ እንደ ተጀመረ ጎል አግብተውብን እንደገና ጨንቆ ውስጥ ከተቱን ልንወርዶነ እንደምንም ግን ከፈጣሪ ጋር ሁለላ እንዳሸነፈን የተረፍንበትን ጨዋታ መቼ ማረሳውም ጌቱ መልካ በሙሉ ልብሱን በጭቃ ነው እንደዚህ ሸርተት የገባበት ሲሄደው እሱን ጨዋታ አረሳው ማለት እንደው ዘዋራቂ አትበሉኝና አሌክስ ክራይ ቤቶች ሳያሳዝኑ መፍረሱ ያን የምሰለክለው በእውነት አይዛን ሳስራስ ካጆ ሴት ነበረች አዎ የፈረሰው በአንድ ደብዳቤ ነው በርግጥ አሁንም እኮ ኪራይ ቤት ግን አስበው እንደውም ባለፈው አመት ይመስለኛል በጣም በከፍተኛ ሁኔታ ለተከራዮች ኪራይ ጨምሮባቸው የዋጋ ጭማሪ አድርጎ ገቢ ያገኘ ነው በጣም ይገርማል አይ ኪራይ ቤትን በተመለከተ የሚመለከታቸውና አካላት ለማነጋገር እቅድ ይዘናል በጣም አብረን ሄደን ብዙ ተጫዋቾችን ነው ያፈራው መነገደ አይ ባለፈው እንኳን ስተናል ይሄ የገንዘብ ችግር እኮ አይደለም የገንዘብ ችግር እኮ አይደለም የገንዘብ ችግር ቢሆን ኖሮ ኢትዮጵያ ንግድ ባንክን የሚያክል ትልቅ ተቋም የገንዘብ ችግርና እንትን ሊኖርበት አይችልም ሌሎችም መትረፍ የሚችል ትልቅ ተቋም ነው ያው ባለፈው ያነሳ ነው ጉዳይ ከዛ ጋር ስለሚመሳሰል ነው ወደ መድን እንደይገባ ብየው ወደ መድን የገባው ሰፈር ይገዙ ሜዳ እየተጫወተን ኤርሚያስ አበራ የሚባል የሰፈሬ ልጅ መድን ምርጫ አለ ሲለን ተመዝግበን ለምርጫው ከመጡት ከ200 በላይ ተጫዋቾች እነሱ የፈለጉትን 10 ተጫዋች ነበር ከዛ ውስጥ እኔ ዳንኤል አስገዶ ኢሳያስ የሚባል ተከላካይ ቦታ ላይ የሚጫወት ተመርጠን በወቅቱ አሰልጣኝ መንግስቱ ወርቁና ምክትሉ ዘነበ አርጋ ቮልቮ የሚባል አለ ረጅም ነው በጣም ረጅም እንደ መኪናው አዎ ቮልቮ የተባለው ለዛ ይመስለኛል ያየር ላይ ኳሶች አያመልጡትም ግን እንዴት እንደሆነ አላቅም ሙሉጌታ ከበደ አልፎት ጎል ያገባ ነበር ሲራክ ነው ሙሉጌታ የማይችላት ያንተ ምርጥ አሰልጣኝ ማን ነው የኔ ልዩ አሰልጣኝ መተኪያ የሌለው ነፍሱን ባጸደገነት ያኖረውና ሲዮማ ባተ ነው በቃ ያይካል የሚጎልን ኳሊቲ ነግራል አሻሽለ ስትመጣ ቦታ እየቀያየረው ሁሉ አጫውቶ ትልቅ ደረጃ እንድደርስ ያረጋል ለኔ ልዩ አሰልጣኝ ሲዮማ ባተ ነው ያንተ ልዩ ተጫዋችስ የኔ ልዩ ተጫዋች መቼም ከነሱ አብሬ በመጫወቴ ምረካው ኤልያስ አብዲ አብርሃም በስራት ኤልያስ ጆር አብዲ ሰይድ አብርሃም በስራት ከነሱ አጠገብ መጫወት ራሱ እርካታ ነው ብሎኛል ስለቤተሰብ ነገርኛልኩት አራት ወንድሞችና 3 እህቶች አሉኝ ያሬድ ጎርጊሲ አብይ መደምቢና አዲስ አበባ ፖሊስ ተጫውቷል አባቴም ለሰላም ጉለሌ ጤና ቡድን ተጫውቷል የቅድስ ጎርጊስ ቲፎዞ ነበር ገጠመኝ ካለ ብየው ሞሪሸስ ማታ ገባንና ጧት ቁርስ ተነሳን ብፌ ነበር ሁላችንም የቻልነውን አነሳና ተሰብስበለን እናወራለን ትንሽ ቆይቶ መልክተኛ መጥቶ ቁርስ በሉ ሲለን እኛ በልተናል ለካኛ ገና ሜንዲሹ ስታርተራን የጠገብነው እና እሷ እንደ ጥሩ ቀረ የምትለው ነገር አሁን ላለው ትውልድ የዛን ዘመን ትዝታ ስላስቃኘክልኝ አመሰግናለሁ አገራችንን ሰላም ያድርግልን የአርቲስት ስፖርትን አዘጋጆች ሁላችሁንም ወዳችኋለሁ አከብራችኋለሁ ኢትዮጵያ ለዘላለም
ትኑሮ። እናመሰግናለን። ተመልካቾቻችን በዝግጅታችን ላይ ያላችሁን አስተያየትና ጥቆማ ኤኤስን በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። በድጋሚ እንደዚህ ያዘነጠን ጎልደን ዲዛይን እናመሰግናለን። ሁለተኛ ፎቅ ኢርናሙ ላይ ታገኙታላችሁ። 0973815576 0964647924 ጎልደን ዲዛይንን በድጋሚ እናመሰግናለን። አሁን በመጨረሻ አንድ የሚቀረን ዶክመንተሪ አለ። ያው ሁላችንም ልብ የሰበረው እጅግ የምናደንቀው በኢትዮጵያን ጭንቅላት ውስጥ ሁሌም የማይረሳው የኳስ ንጉስ ዲያጎ አርማንዶ ማራዶናን በዶክመንተሪ ፋሲል ያስቃኘናል። አዎ ኤል ዲያጎ እንግዲህ አሳዛኝ ህልፈት ነው። ሁለት መልክ ነው ያለው ማራዶና። አንድ የእግር ኳስ ሜዳ ዝን ነው፣ ሁለት ከእግር ኳስ ሜዳ ያለው ውጭ ያለው የሰካራምነትና የእጸኝነት ታሪኩ ነው። ሁለቱንም እንግዲህ በምናቆ መልኩ ተዘጋጅቷል። ዶክመንተሪውን ተከታተልን ተመልሰን እንመጣለን።